ميست هلو نا ميستو مولدات تشلو كذا لجو لش لجو لاني ستشن يعني بوتون شتش يفلق شن يراسشن هيوت ما جمرت تشالش مالتك بالا بيتو قاتا نقاقرو تسمامتو اندتو الجيلت عنشي تسمامتو كذا بو لجو كتاو لدبو على لجو النسو لياساكي ستشاتشو لتيجي نا دول كلت بك أباساب تسمام تشالو نامنا الكوت كذا بيثنا يا هنا لين بيت هيد مشتو هلش منا يا مجمر يا كم بتام دستني يا هنا نبر سنت عملت شنو؟ أو مسكرم شيء متى هاي عندنا متى؟ إيش هي؟ إذا كذي سو يجار كبالي بيتو قرط جوابتو ولا جلن لج ولدش سجن عالوش كسوق عني مين تعرف ركش؟ سرال سرام منهم بيتو استنو سلك هاي سيزين كبيتو مالو تامنا بتامي كنا مال تعلق بعدي مارك جيلين عالش ستارك جينو بسلام منور من شلو عالش كذا بوهلا ستارك جي دمو نا هولو مولاج لجوم بيادام ترسي لين لجو قاونات لنورم لاي نورم يشلو غني عالوان هيو تستمي قاو اندهني هساميات توليون يشلو بني درسة بوان من درسة الفلقو هنشين نادرا سلطان مالت لكنش إذا رسب بش نجار كبالي ونطلع لهون من تاني يا شلا شو جن؟ إسكي نجار أشوا ونا تاو هينو يهونا وهينو نان تام تاسو وتهينو ميلون نجار إسكي نجار أشوا ني كان شيء مفلقو عند كم شند تاورين شنو مفلقو ترجم لا ترجم جال شو كنونا تو بنعكرش تسلين سلام تنها استلنا يتكبرات شوي يوها ميديا بيت سبوت شاتشن ندمن سنة بتاتشوال بيوها ميديا يوتيوب شانال شن يتلا يوما براي بيت سباوي يالتنكو يالتداس سوتاري كوتشن ودن ناندو لتكبرات شو تمل كاتشو شاتشن ندمن نادر سي تاوك عال زاريم عند تاريك يزن الله شو متنال يني يهيوة توت عورد تنقرو يميال قادلن جن قواد دينيو تشي يملات شو وسدو هيوتين أمسك أكلو بنيال تلان عالج من دنيا تفترو بهو توست من اللفة ميلون دقمو كراسوا كزاري تارين يوالي تاري كاتشن عند بيت من نكتا تلو يميهونو ليو ها ميديا ديسكونا شو سبسكرايب بمارك بيت سمون ديو ميدو لو عملك تمتشان عدا ديستار كوش تولو اندي دور سواش مادرك تشلال عالجو اني عالم سجد تار دسانين ملكام كويتا كزيبا فيت سوست للك من درو تشن جنبتو ياسرك كباو جيفت ريل استيت አሁን ደግሞ ለመኖር ያመጭቦኖ ሲኤምሲ አደባባይ ፊት ለፊት እጅግ ዘመናዊ የሆነ የመኖር አፓርታሞች እየሸጠ ይገኛል ባለ 1 መኝታ 80 እና 82 ካሬ ባለ 2 መኝታ ከ106 እስከ 159 ካሬ ባለ 3 መኝታ 182 እና 205 ካሬ በተጨማሪ ለንግድ የሚሆኑ ሱቆችን በቦሌ አትላስ ሲኤምሲ እንዲሁም አያት በሚገኙ ሳይቶቻችን ላይ ማግኘት ይችላሉ 0949504843 ይደውሉ ጊፍት ሪል ስቴት ማህበረሰብን እንገነባለን እንኳን ደህና መጣሽ እንኳን ደህና ቆየሽ እሺ በቅድሚያ እናመሰግናለን ታሪክሽን ለታካፊን ስለመጣሽ እኔ በተመልካቾች ስም አመሰግናለሁ ማልበል እስኪ እንተዋወቅ ጽጌሬዳ ባላ ጽጌሬዳ እሺ ጽጌሬዳ እስኪ ወደ ኋላ መለስ ብለሽ አስተዳደግሽ እንዴት ነበር ለቤተሰቦችሽ ስንተኛ ልጅ ነሽ የት ተወለድሽ የት አደግሽ እስኪ ንገሪ ተወልጄ ያደኩት ደብረ ብርሃን ከተማ ውስጥ ነው ከዛ አንድ አመት ሲሆነኝ አባቴ ሞተና ወደ አያቴ ጋር አንኮበር ምናምን የሚባል ቦታ እዛ ለማደግ ሄድኩኝ ከሁለት አመት ከስድስት ወር በኋላ ነው እናቴ ወደ አያቴ ቤት እንደሄድ ያደረገችውና አያቴ ጋር እስከ 15 አመት እዛ አደኩኝ ትምህርትም ደብረ ብርሃን ተማርኩ ከዛ እናቴ አረብ ሀገር ሄዳ ነበር አባቴ ሲሞት ምናምን መጣች ከዛ እዛ መማር ፈልግ ነበር አያቶቼ ጋር እና አያቶቼም ጥሩ አቅም አልነበራቸው ምን ለማስተማር ምናምን ከዛ እኔ አስተምርሻለሁ የሆነ ስራ እየሰራሽና አዲስ አበባ መምጣት አለብሽ ምናምን ስትለኝ ከዛ መልቀቂያ ምናምን ይዤ ወደዚህ መጣሁ ወደ እናቴ ጋር ወደ እናትሽ ጋር ግን እስከ 15 አመት አካባቢ እንደዛ ያ ደብረ ብርሃን ትንሽ ተቀምጫለሁ አንድ 3 አመት ምናምን
የአያት ልጆች በጣም ቅምጥል ናቸው ይባላል እንግዲህ። አዎ በሰዓቱ ያው እንዴት ነው እንጂ አስተዳደግ እንዴት ነበር? በቤት ውስጥ እኔና አጎቴ ነበረ የእናቴ ታናሽ ወንድም። እሱ እስኪያገባ ድረስ በጣም ጥሩ አስተዳደግ አድጌ ነበረ እና እሱ ልጆች ምናምን ከወለደ በኋላ ሁሉም ነገር ለእነሱ ሆነና እነሱ ነው መንከባከብ የሚፈልጉት። እና አጎቴም ጫና ያሳድርባት ነበረ አያቴ ላይ። ወንድ አያቴ መወሰን አይችልም ስለምንም ነገር፣ ሴት አያቴ ደግሞ በቃ አልቻለችም ነበረ እኔን ማስተማር ምናምን። ብር ቢኖራት እንኳን እንትን ፍቃደኛ አልሆነም አጎቴ። ከዛ እናቴ ጋር ልሂድ ምናምን ብዬ እናቴ ጋር መጣሁ። እዚህ እናቴ 22 ነው የምትኖረው፣ ቀበሌ ቤት ነው። አረብ ሀገር ሰርታ ያመጣችውን ብር ያን ቤት ለማሳደስ ነው ያወጣችው። የባሏ አዲስ ባል አግብታለች እና አንስማማም በጸባይ ከእናቴ ጋር። በጣም ብዙ ጫና ታሳድርብኛለች። ባለቤት የሞተው አንቺ ስትወለጂ ነው ምናምን ትለኛለች። እና የባለቤቷ ወንድም እዛ ቤት ውስጥ ይኖራል ታናሽ ወንድሙ። እና እሱም ያስቸግረኝ ነበር እዛ ስኖር። እና ቤት ተከራይልኝ ምናምን ስላት ሌላ ነገር ፈልጌ ነው የመሰላት የነበረው። በቃ እሺ ምናምን አክስቴ ካራለች እሷን ሱቅ እየጠበቅሽ እዛ ሰፈር እከራይልሻለሁ አለችኝ። ከዛ ትምህርት ልታስተምሪኝ እኮ ነው ያመጣሽ ምናምን ስላት ከፈልግ ሰው ቤት እየሰራሽ መማር ትችያለሽ። አቅም የለኝም አንደኛ ልጅ እያሳደግኩኝ ነው። ከዛ ቤት ተከራየችልኝ ካራ እና አክስቴን ቤት እጠብቃለሁ። እሷን በቃ ጥሩ እንትን አይደለችም። ከዛ ሰንዳፋ ሄድኩኝ ቤቱን የተከራየችልኝን ቤት ዘግቼው መስተንግዶ ስራ አለ ምናምን ብለውኝ መተው ወሰዱ። ከዛ እዛ አመት ከሰባት ወር ቆየሁኝ። ከዛ አያትሽ ታማለች እና ነይ ተባልኩኝ እና ደወለችልኝ። እናቴ በመሀል ስደውላት ፈቃደኛ አይደለችም ለማውራት። ከዛ ስመጣ 500 ብር ሰጡኝ። አመት ከሰባት ወር ቆይቼ 1500 ብር ማለት ነው የመጀመሪያ የገባው ሰዓት አንሺ። ከዛ እናቴ እዛ ቆይቼ ስለነበረ ብር ያስኩኝ መስልባታል ስራ መሰረቼ ምናምን። ከዛ የሰጡኝን ብር በቃ ታክሲ ምናምን እናቴ ጋር ሄድኩኝ እና ደብረ ብርሃን አያትሽ ስለታመመች ሄደሽ ማምጣት አለብሽ እና ይህን ያህል ብር ያስፈልጋታል፣ የሰራሽውን ብር እዛ ከፍለሽ ማምጣት አለብሽ አለች። ብር አልነበረኝም፣ 500 ብር ነው የተሰጠኝ። ከዛ ልሄድ አልችልም ብር የለኝም አልኳት። ከዛ በቃ ከቤት ውጭ እስካሁን የሰራሽውን ለማን ነበረ ለማንም ነው ስትሰጪው የነበረው ምናምን ብላኝ ከቤት አባረረች። ከዛ ሰው ቤት ገቡ፣ ከዛ ወጥቼ ማለት ነው። ከዛ አያቴ አረፈች እና የሰለስቷ ቀን ምናምን ደወለችልኝ እናትሽ። ከዛ እንኳን ደስ ያለሽ ሞታልሻለች ምናምን አለች። ከዛ በኋላ ለአርባ ሄድኩኝ የምታሰራኝ ሴትዮ። ከዛ በኋላ ያመኝ ነበረ ይነስረኛል። ከዛ ሁሉም ቤተሰብ በቃ ጨክኝ ማየት እሷን ሳልፈልግ እንደሞተች ምናምን አድርገው ነው ያሰሙት። ምን ልትሰሪ መጣሽ ምናምን እዚህ ያሉኝ። አጎቴም ከዚህ በኋላ አይንሽን ማየት አንፈልግም ምናምን አሉኝ። ከዛ ተመልሼ ወደ አዲስ አበባ መጣሁ። አዲስ አበባ መጥቼ የሰው ቤት መስራት አልቻልኩም፣ ያመኝ ነበረ። ከዛ በኋላ አባቷ ጓደኛ ነበረችኝ። ለምን እኔ ጋ ሆነሽ ቤት ክራይ አከፍልም ተመላላሽ እንሰራለን ምናምን አለችኝ። ከዛ በኋላ መጥቼ ፑል ቤት አስገባችኝ አባቷ። ለአስራ አምስት ቀን ምናምን እዛ ፑል ቤት ሰርተን የእሷ አጎቷ ቤት ይመጣ ነበረ። እናቷ ጋር አብራ ነው የምትኖረው። እና በቃ አሁን ያለሽ ምርጫ እንጂ ማግባት ነው ምናምን አለች። ከዛ ነፂ እኔ ሰርቼ መማር ነው የምፈልገው ምናምን ስላት፣ ከዛ ከአጎቷ ጋር እኔ አንተ ቤት ትመጣለች ምናምን ብለው ነግረዋለች። ያመጣላለሁ ችግር የለው ምናምን ብለኝ ብለው፣ ከዛ ማታ ከስራ ስንወጣ ጣፎ የሚባል ቦታ አለ እና ወደዛ ነው የምንሄደው ዛሬ ምናምን አለችኝ። ለምንድን ነው የምንሄደው ስላት
ዛጉቲ ጋር ነው ቤት ልናስተካክል ለተነው እና መስተለኝ እሺ ምናም ብያት ከናቷ ጋር ናቷ ስንሄድ የሆነ ጋቢ ሰጠች ይሄ ልበሽ ምናም ከዛ ቤት ሄድን አበጣም ብዙ ሰዎች ተሰብስበዋል ምናምን አሉ አምስት ስድስት ሰዎች አብይት ገባን ሷ ቡና ፈላች ናቷ ምናም ከዛ ናትዩዋ ወጣች ከምሽቱ ለሰዓት ላይ ነው ከዛ ሁሉም አንድ ባንድ ይያሉ ሄዱና እኔና ጓደኛዬ እሱ ቀረን ቤት ውስጥ ከዛ ጓላ ጓደኛዬ ካርድ ግዢ ምናም ብሎ 100 ብር አጥቶ ሰጣት ሷ ወጣችና የውጭን በር ቆለፈው ከዛ በኋላ ለ13 ቀን እንደፈለገ ሲያረጋኝ በቃ ሲያሰቃየን ከረመና በ13 መስከረም አንድ ነው ወደዛ ሄድኩት እና በ16 መስቀል ነው ወንድሜ ይመጣል እና ምግብ ማዘጋጀት አለብሽ ምናም ይለኛል ጧት ሁለት ዳቦ ገዝቶ ሰጥቶኝ ሄዳ ከዛ ማታ 12 ሰዓት ይመጣል በቃ ሲፈልገው ይመታኛል ከዛ መስከረም 13 በቃ እናቴን ማየት አለብኝ ተመልሼ እመጣለሁ ከዚህ በኋላ ላንተ ካንተ ጋር ኖራለሁ በቃ ምናምን አልኩት ከዛ ማይሊንግና ይጂ ምናምን አለ ከዛ ከቀረውኝ የመኪና አደጋ ይዘዝብኝ ብለሽ ማይና ይጂ ውጪ ምናምን አለ እሺ ምናምን ብየው ወጣውኝ ማልኩለት ከዛ አባዶ ቁጭ ብዬ ሳለቅስ አልኩ ሳልሄድ እናቴ ጋር ምክንያቱም እናቴን ብሄድ አታስገባኝ አስራ አምስት ቀን ቤት እዛ እንደፈለገ ሲጫወትብኝ ብለሽኛል። በዛ መሃል ጓደኛሽ አልመጣችም ወተሽ ለመሄድስ ምንድነው ያዘሽ? ሲወጣ ቆልፎ ነው የሚሄደው። የቤት ውስጥም ቆልፎ አለ የውጭም ቆልፎ አለ ቆርቆሮ ነው ባንቱን በርቀት ነው ሰው ያለው የጥበቃ ቤት ምናምን እንደሚባለው ነው ቤቱ እና ብትጮህም የሚሰማ የለም። ጓደኛዬም እና ተነጋግረዋል እነሱ እኔን እዛ ለማስከባት ምናምን ከዛ የሆነ ሰው የመጣው እኔ ጋር ትሰሪያለሽ በቃ ምን ልብስ ባይኖርሽ ምን ይገዛልሻለሁ ምናምን አለኝ። ከዛ ብቻውን ነው የሚኖረው እሱ በሁለት ሺህ ብር አባዶ ተቀጠርኩኝ። ከዛ በቃ ጥሩ አስተምርሻለሁ ምናምን አለኝ። ዳሰሪና ሰራተኛ የሆነ 6 ወር ቆየን ከሱ ጋር። ከዛ የሆነ ስተዋወቅኩኝ በመሃል ከሱ ጋር ስተዋወቅ ወድጄው ሳይሆን ያመኝ ስለነበረ ለመታከም ፈልግ ነበረ እና የምትፈልጊውን አረግልሻለሁ እና ከኔ ጋር አብረን እንኖር እንጋባና ምናምን አለ። ከዛ መርጫ አልነበረኝ ስራ ስላልነበረ ነው እንጂ እዛ ቤት ራሱ እያመመኝ ምሳለው። ከዛ እሺ ተባብለን አንድ ላይ መኖር ጀመርን። አራት ወር አንድ ላይ ኖርንና በመሃል ክፍለ ሀገር ሄደሱ። ከዛ እዛ ሲሄድ ስልኩን አጠፋ ምናምን ስልኩ አይሰራም። ወደዛ ሲሄድ 500 ብር ሰጥቶኝ ነው የሚሄደው ይሄደው ስራ አልሰራም ምናምን ቤት ውስጥ ነው ስልክ አያስይዘኝም ከቤትም አልወጣም ነው በጣም ይቀናል። ከ15 ቀንም ቆይቶ ከክፍለ ሀገር መጣ። ከዛ መጀመሪያ ካላረገሽ ከኔ ጋር መኖር አትችይም ይለኝ ነበር። ከሁለት ወር ምናምን ከሆነን በኋላ ልጅ ፈልጋለሁ አንቺ ይሄን ምሰድብሽ ምናምን እንዳቆምልሽ አርግዥና ከዛ እንደፈለገች ስራ መስራትም ትችያለሽ ምናምን አለኝ። ከዛ እሺ ምናምን አልኩት። ከዛ ሲመጣ አርግሻለሁ ምናምን አልኩት። ከዛ እኔ ክፍለ ሀገር ሄጄ ነው ስመጣ ነው ወይ አረገዝኩኝ የምትይው? ከዛ ስልኬን ሲሸጥ ስልክ ቁጥር የምፈልገውን ሰው ጽፌ አስቀምጥ ነበር። ከዛ ከመሳቢያ ውስጥ እሱን አውጥቶ ይሄ ሁላ የምትደዋወያቸው ሰዎች ናቸው እኔ በማልኖር ሰዓት
سلكش لم تشده ما الفل عايشل انت نالتشل من ابانا من سلك انتي زي فلق مسرى بس وي سلك استولي من ابانا زي ابانا سلك من داتي جمي فلق بيت مكنات من دنو سلك تدواوي يلش امنشم امنم كذا كسرى سمت اي سدوين يعني من بك قاسيو طاتن شبرنو ستو يميدو كورس مساس على بلا لرات سو سيمتا ازغاجتي اني طبقو منام بي ازغاجتي يطبقالو ني صومينو يي كذا 4 ساعات منام ني متال اندكنا مغب على بلا منام بلو طول كذا مجرش علي ني سملس ما يتال فلقم كذا بيت كوزتش ني زش ميد تشيالش منام نالك بتشس متا اندالاغنيش مالت هالقباني مارجيجي اللين هالش ستارك جينو بسلام منور منشلو هالش كذابو هلا ستارك جي دمو يني عدلم او يني عدلم كفلاقر هيدو نبار بمال كذا لبسي نجي وطوين من هالكي زيكو يسو كفلاقر هيدو اسرام مسكن اسرام مسكن ماشي كذا من تفتارا كذا بولا كبيت وطاوين لبسين من جي برا عند بر ميلين شو كم سرا مال سرا قطوين ومولو كذا يونش قادين يعني برشين صغات سراي نبرا الناس قبل منا من هيدا ستمتا كان يغا تكاراي تاني ينور ننتا ملالاش بكا تول جالش ورش كم يدرس درس سراي اللش منا من اللشين كذا كسوا غا تكاراي انا ازا سفر تكرايتن سنونور ميست هالو انا ميستو مولدات تشلو ماشي هنا قبل تشليج ولا جيلين هنا متوام زاكاري بو تفر من شالو كذا ليج ولاش ليج ولا ني ستشين انتي بوتاون شطش يفلكشون يراسشين هيوت ما جمرت تشيالش من امنا لي كذا سوام نبرش قدني كذا يالش امارج بس ساعه هينو اني بانجي بوتا بون متقمو دل نو انا من كذا لسوام بيت كراي كفلشالو ني أنتي تملا ليش سريع ليش منا من الأت كذا بس هالشي تباب لأن هيد كوين ودبيتنا لبس شيني زش نايم نام بلوني نبر كذا قبل شيء بيت على كسكو بقى لده الناس بيجي كمالو دوسو قال نور نوم نام يال كوين على كسكو كذا بقى هالشي سكي نزي منور نوم فلقي بده الناس على شيء أو على كات كذا بقى شي سلكاتشن ناطفانا اندا يدوللن منا لچي كذا سلكاتشن ناطفان لاند سامنت منا كذا سوا غدنيا غا ييدش ما در جمرچ بيت است مغب يلم منا نا تاكورفنيا لچ تسدبنيا لچ منا كذا يونه كان وچي كان مول بيت قلفا هيدچ قلفا النبره عند قلفنا يالونا غديتا مغب مبلات عليه انا دول كلت بقى بسحب تسمام تشالو انا منالكوت درومكو غادنياش يالش اماراجي هي ندو نغراك يالوچ بساعتو بتتقمي منا نال كذا بيتنا ياونا لين بيت هيد مشتو مالش منا يمجمريا قمتام دستانيا ونا نبر مالت كبالة بيتو قاتنا قاقرو تسمامتو اندتو الجيلت عنشي تسمامتو كذا بو لجو كتاو اللي دبو على لجو النسو لي أساكي ستشاتشو لتيجي كذا كفل تزيقاش توكي شعال كفلش مقبات تشيالش من امنا
እነሱ ጋር ምግብ ሰራተኛ ግሮሰሪ ነው ውጪ ላይ ምግብ ቤት አይበሰል ከውጪ ነው መጣውና ከዛ ሰራተኛውን ሹሮ ስሪና አስቀምጭለት ክፍሉ እና ያ ሲያልቅ ነው በትልቅ የድስት ነው ያ ሲያልቅ ነው ሌላ ምግብ የምትወስጅላት ምናምን ብላታለች ከዛ ሶስት ቀን ሙሉ ሱን በላ ጀምር እዚሁ አዲስ አበባ ነው አይደል? አዎ። ስንት ወርሽ ነበር ያኔ? እርግዝናው? አሁን አራት ወር ከሁለት ሳምንት ነው። ያኔ ነው? ነው? አሁን ነው። አሁን እርጉዝ ነሽ? አዎ። ኦኬ እስካሁን አልወለድሽም? ከሶስት ቀን በኋላ እሷ ትመጣለች ምናምን ውጪ ስወጣ ውሃ ባጠገቤ ትደፋለች ምናምን ከዛ በቃ ሊድ አልኩት ከዛ ቤት ነኝና ሳሎን እንድናወራ ፈልጋለሁ አለኝ ከባለ ቤቱ ጋር ቁጭ ብሎ ነበር እሱ ሄድኩ ከዛ ሲጀመር አንቺ ቀድሞ ናፉቅ ያለው ነግረኛለች ጓደኛሽ እኔ ለምን እንደምትፈልጊኝ ስለቸገረሽ ብቻ ነው እና ባለቤትሽ የፈታሽ መውለድ እንድሳትሽ እንደሆነ ነግራኛለች። ከጓደኛዬ ጋር ከእሷ ጋር ሄደን አንቺ እሷ ካልወለደች አንቺ ከአንቺ ወልዳለሁ ምናምን ይላት ነበረ ጓደኛዬ። እንደውም አይንሽን ማየት አልፈልግም እሷ ብትመጣ ይሻለኛል ምናምን አለኝ ጓደኛዬን ማለት ነው። አሁን የአራት ወር እርጉዝ ነሽ አይደል? የልጅሽ ማለት ከኔ አይደለም ያለሽ ሰው አሁን ርጉዝ መሆንሽን አሁን ያለሽበትን ደረጃ ያውቃል? አዎ ያውቃል። ደውላለታለች ጓደኛዬ። ምን አለ? ምላሹ ምን ሆነ? መርዝ ጠጭና ይወርድልሻል ወይም ታቂያቸውን እዛ ስልክ ቁጥር ላይ ጻፍሽላቸውን ብር አዋጡ ሊበያቸው ሚል መልስ ነው የሰጠሽ። እናትሽስ በምን ሁኔታ ላይ እንዳለሽ ታውቃለች? ማውራት አትፈልግም ስደውልላት ትገዋለች። እንዴት ነበር እስቲ ጓደኛሽ ጋር በተለይ እንግዲህ አንቺ በጣም ብዙ ስቃይን ያሳለፍሽው እንግዲህ በጣም እኔ ከሰማኋቸው ታሪኮች በጣም ከባድ ታሪኮች ውስጥ የሚመደብ ታሪክ ነው አንቺንም ታሪክ እየሰማሁ ያለሁትና ግን እንደው እዛ ጓደኛዬ አጎቷ ጋር ወስዳኝ እንደዛ ለአስራ ምናምን ቀን ያህል ተጠቀመብኝ ብለሽኝ ነበርና እንዴት ስትመጪ አገኘሻት ያቺ ልጅ? መንገድ ላይ ነበር የዋልኩት ሳለቅስና እዛ ፑል ቤት ነበር ስንሰራ ነበረው ብያለሁ። ከሷ ከስራ ስትወጣ 12 ሰዓት ምናምን ነፂ ለምን እንደዚህ ያደረግሽ ምናምን አልኳት። ለምን አሳልፈሽ ሰጠሽኝ ምናምን ስላት በቃ አንቺ ምግብ አይደል እንዴ የምትፈልጊው? ምግብ ያበላሻል። ወደድሽው አልወደድሽው ምን አስጨንቀሽ? ስንት አመትሽ ነው አሁን? መስከረም ሲመጣ 21 አመቴ ነው። እሺ ከዚህ ሰውዬ ጋር ከባለቤቱ ጋር ተግባብቶ ውለጅልን ልጅ ወልደሽ ስጭን አሉሽ። ከሱ ጋር ግንኙነት አደረግሽ? አዎ ሁለት ቀን እኔ ጋር ነበር ያደረው። ከዛ እኔ ጋር ካደረ በኋላ ነው ሚስትየዋ በፊት ደስተኛ ነበረች። በውጪ እርዳት ምናምን ብለው ነበር። በውጪ አረዳም የኔ ይሁን የሌላ አላውቅም እና በውጪ አረዳም ምናምን ብሏት ነበር። ማለት ግልጽ አድርጊልኝ እስቲ፣ ከሱ ጋር ግንኙነት ያደረጋችሁት እዛው መኖሪያ ቤታቸው ውስጥ ነው በተዘጋጀልሽ ክፍል ውስጥ? አዎ። ነው ወይስ ከቤት ውጪ ነው? አልገባኝ። እዛ ክፍል ነበር ለኔ የተዘጋጀልኝ ክፍል። ያ በፊትም እኮ ነይ ግቢ ምናምን ብሎኝ ነበር። ከዛ ጓደኛዬ በቃ ስራ እንሰራና እንኖራለን ምናምን ስትለኝ ሀሳቤን ቀየርኩ። ከዛ በኋላ ደግሞ ምርጫ አጣሁኝ። እሷ የራሷን ስልክ ዘጋችሁ። ከዛ ከሳምንት በኋላ ተመለሽ? ስለዚህ ከሳምንት በኋላ ደውለሽለት ከተመለሽ በኋላ እዛው ቤት ውስጥ ላንቺ በተዘጋጀው ክፍል ውስጥ ነው ግንኙነት ያደረጋችሁት? አዎ። ታዲያ ግንኙነት ካደረጋችሁ በኋላ የሐሳብ ለውጡ በሱ በኩል ለምን መጣ? ጓደኛዬ ትደውልለት ነበር። እኔ እዛም ስልክ ተዘግተን እያለም አንተን መጠቀሚያ ነበረ ነው የምታደርግህ፣ ብትተው ይሻላል፣ ለምን ቀረች ጓደኛሽ ምናምን ብሎ ሲደውልላት እኔ ስመክርክ ብትተዋት ነው የሚሻልክ ሌላ ሰው ፈልግ ጥሩ ሰው ነካ አንተ ምናምን ብለዋለች። ከዛ ሚስትየዋን በቃ እኔ
ያኮረ ፈች ነው ምናምን ስለው ስጨመር ኳንቺ ጓደኛሽ ነግራኛለች ባለቤትሽ የፈታሽ መውለድ ልጅ ፈልጎሱ ልጅ መውለድ ሳትሽ ቀርተሽ ነው አንቺም እና እኔ ደግሞ ሁለት ሰው እንትን ማስተዳደር አቅም የለኝም ልጅ ፈልጌ እንጂ ከዚህ በኋላ እንደፈለግሽ መሆን ትችያለሽ ሰፈር ግን ማየት አልፈልግም ስልኬም ላይ እንዳትደውይ ምናምን ብሎኝ ከዛ ሰው አንድ ሺህ ብር ሰጠኝ። በምን ያህል ጊዜ ልዩነት ነው ይሄ እነዚህ ግንኙነቶች የተፈጠሩት? ለምሳሌ ከሱ ከዚህ ቤት ካስገባሽ ጋር እና የኔ አይደለም አለኝ ካልሽ ከሱ ጋር የተለያየነው የፋሲካ ጾም ግማሽ ላይ ነው ከባለቤቴ ከልጅ አባት ጋር ካረከስኩለት አባት ጋር የተለያየነው የፋሲካ ግማሽ በቃ የደብረ ዘይት ቀን ነው ከሱ ጋር የወጣሁት ከሱኛውን ቤት ካስገባኝ ምናምን ካልኩ በኋላ ከአንድ ሳምንት በፊት አዎ እነሱ ጋር የመጣሁት አሁን አራት ቀን ወይም አምስት ቀን ነው። እንግዲህ ተመልካቾቻችን አሁን ደግሞ በታሪኩ ላይ ስትሰሙት እንደነበረው ቀድም እንደነገርኳችሁ ወደኛ መጣቻት እህት አለች። አሁን ሰዓት በጊዜነት ያስጠለለቻት እህት ማለት ነው። እንግዲህ እንደዚህ ለሰዎች መልካም ያደርጉ ብዙ ኢትዮጵያውያን እንዳሉ አቃለሁኝ። እንደናንተ አይነት መልካም ያደርጉ ሰዎች እንዲበዙ ነው የምፈልገው። ያማል እንግዲህ የዚች ንጻ ልጅ እንባ ማየት ያማል እውነት ለመናገር እና አንቺ ደግሞ የበለጠ በደንብ አብረሻትም ስለነበር አንቺ ጋርም እንደመሆኗ መጠን አሁን ያለውን ችግር በደንብ ተረድተሽዋል ብዬ አስባለሁኝ። እና ይሄ እንደው መጀመር በቅድሚያ ነው ላደረግሽላት ነገር በጣም በጣም ላመሰግንሽ እወዳለሁ። እንዴት አገኘሻት? የት አገኘሻት? እስኪ ቅድሚያ ግን እንተዋወቅ። እሺ፣ እኔ ወይዘሮ ቤተልሔም ተፈራ እባላለሁ። በቅድሚያ ይህን ሚዲያ በጣም ነው የምወደው። ወደዚህ የሚያመጣት እኔ ነኝ። እኔ ያወቅኳት ይህ መጨረሻ ላይ ትገልጻት የነበረችው ጓደኛዋ በተመላላሽነት እኔ ጋር ትሰራ ነበረ እና በመሀል ይሄ የፋሲካ ጾም ሲገባ እያመሜ ስለሆነ ጸበል ጸርቃን ይገባለሁ ብላኝ ነበር የሄደችው እና ከእሷ ጋር የመጡት ከመጣይ በኋላ እኔም አጋጣሚ ሌላ ሰራተኛ አስገባው እሷ ቆየችብኝ እና በመሀል እቻውም ያን ያስገባዋት ሰራተኛ እቃ ምናምን ትወስድና ትጠፋለች ከቤት ለማል ደወልኩላት ማለት ነው እሷ የምትል ጓደኛ ጋር እና እንዲህ ነይልኝ ምናምን ስላት እሷን ይዛት መጣች። እኔ እሷን አላውቃትም። ከዛ መሽቶም ስለነበር በቃ አደሩ ምናምን አልኳት እና ማታ እሷ በጣም አታወራም፣ ዝም ብላ ነበር የተቀመጠችው። ባለቤቴም አለን፣ የሁለት ልጆች አሉኝ። ትንሿ ልጄ የአራት ዓመት ተኩል ናት እና በጣም ሰው ትወዳለች እና ትላፋታለች፣ ምን ትላለች። ከዛ ለምደ ፈርተሽ ነው ፈርታን የመሰለን እኛ ተጫዎች እንጂ ምናምን ይላታል። ከዛ ባለቤቴም አገር ወደዛ ነው ዳጣ እያጣይ ልጅ ነው እና የሀገሬ ልጅ ነሽ እኮ ምናምን። እኔም ያት ልጅ ነኝ። የሚገርም በጣም ሰፈር አድርግ ያለው እኔም በህይወት ግን አንዳንዴ የራሴ ጥንካሬ ይወስነዋል። ምናልባት ጠንካራ እንድትሆን የሚያደርግ ከራስ ስብና በተጨማሪ ስታድግ ያገኘኸው የሰጡህ ነው። ገብቶሃል? ጠንካራም ወይም ያን እንድትወጣ የሚያደርግ ሌላ ምርጫዎች እንደሌሉ ከተሰማህ ሁሉም መጥፎ ከሆነ የሚሰማህ አማራጭ አንዱን መጥፎ አማራጭ ይጠቀማል። የእሷ ህይወት እንደዛ ነው እና አወራችኝ በከፊል ነው። እዛ በጣም ነበር የደነገጥኩት እኔ ማለት የራሴም የሆነ ነገር መሰለኝ እና ውስጤ በቃ ትርብሽ አለ። ከዛ እኔም ጠዋት መሄድ ነበረብኝ። እኔም ጠዋት ስወጣ እነሱም ወጡ። ከዛ ዝም ብዬ በቃ ለጊዜያዊ ችግር ነው የታየኝ፣ ዝም ብዬ ሳንቲም ምናምን ሰጠዋት ሄዱ እና መቅደስ ሌላ ቀን መጣች። መቅደስ ምል እሷን ያወኩባት ልጅ ናት እና ሌላ ቀን መጣች እና ውስጤ እሷ ቀርታለች። ከዛ እኔ ሰው እየፈለግኩ ነው፣ ባይሆን ለምን ተመላላሽ እኔ ጋር አልሰራም? እኔም ላግዛት ትምህርት እንድትማር ኮሌጅ መማር ትፈልጋለች እና ብትማር እኛም ያቅማችን እናግዛታለን፣ ቢያንስ ክፍያም የሆን ነገርም ሌላ ጋር እንደዚህ ትምህርት ትማራለሁ ብትል ላይፈልጉ ይችላሉ፣ እየተጋገዝን ምናምን ስላት ፍጹም እንዳታስገቢያት በቃ አትሆንሽም ምናምን አለች እና እኔ እመጣልሻለሁ ካጣይ ሰው እኔ ገባለሁ እንጂ በፍጹም እሷ አትገባም አለች። እንዲህ ለምን ምናምን ስላት አይ ልጅቱ ጥሩ ልጅ አለች እና እንዳትመጣ እንዳታስገቢያት ምናምን አለች።
أنا لقيزه ويا وسانس الملك لبيو دستاني عدل لنا استيش من الملكات أنا لمن سمعت بني لك أنا من دوم أتت ست متاعنا قدامي ساعات قبل تشارلينا تكالي قبل تشارلينا ساقيني شالتشينا واقيني كذا سكيس جانا ناس نام سمعت عندي سكون دزين دزي يوم سوي بيت قبل بتاعنا برشوا كارا كنت مالت قدم أستاينا قرتشين مولو تاريخنا قرتشين أستاينا قرتشين بزي من قرار اللهم كذا سالينا بري فرر كنت مولو مالتنا نعم دي سنتي دي تارا قال سوي وتولاين دزينة تساني دي تفردال إن علاقة مني نفسها تقومونا منهم مينفورميشون إلاني ما قاو يسالفتشون يهوتنا دي سنتي تارا قالت بيان سوس بقى مالت بتاعنا تنادر كنا يسويون سلك ستين دي سيستن تحت قابي بيتي قالت ندي قبالو مكاتو مني مسيتني ديتي كو مغزاتنو سو نديت بغنزب يكسال بزالي يوني علتبت نو هيتاي تانتي سنديت ارغ نديت نديت ارغلشنا بتام تطالوات معناتنا نا يا وسام سلا تناغركو ادس على لاتم هيدس اغناني سلا سلك يلاتم معناتش من مين لاتم بمن تاغنياتالش يسو يونو سلك علاقم معناتش انغدي اغزابير تاغناني بلو وسام اندالتش اماري ستاطا كزام كسو يونو اندزا كوني بحالا إني أتريت على جناتي زانك أنا ورانات هاي مروس لك أرم إني ما ينفعل قالت جنسل كيلا تمين سلك أتاكم جن بيتون يا بلوكون بملكت يا متى سلنا برم أسرع جزاين هيدت كذا متى تاتش قصدي كاتشو يا كون يا السفرم يا سايو أتلت متى قالت نقد أمني لو تعلق صورة مني نبالة بيتي وأنا لك صور مني دبرنا برنا يا سادنا بر مني دبرت بتعلق كات سوا كذا أول لورا شلتلهم تكوي على كم ما درك فلكش داري دوم لنا بيبيم ترونا تجاو تجالش لجتو ما تسنات بك أزونيني من جمع تعلو هالقد نهيجن مالتنا نا سمعت آهن بدم زلزلون سماو سويو عندي كي قبات بدن آهن ودان بسترون دونس الناتش كان أسمع مجوبات هيك أتاتشو مالت لمسالي لمردات لا لمردات ያው ያለን በኢኮኖሚው ኑታ ምናም ሊያስፈልግ ይችላል ግን የናትና የልጅ ግንኙነታቹ መምጣት ያልቻለበት ምክንያት ምንድን ነው ልጅ ታስበያለሽ ያደግሹ ከአያት ጋር ነውና ስትመጣ እንግዲህ ናፍቆቱ አለ ስትገናኙ ይሄ ነገር መምጣት ያልቻለበት ምክንያት ምንድን ነው ልጅ ታስበያለሽ የተለየ ሌላ ነገር አለ እኔ እንጃ ምንም ማቀው ነገር የለም ግን የምትለኝ ሁሉ ግዜ አንቺ ተወልሽ ነው ባለቤቴ ሞተው እና ምን ነው የምትለኝ ሁሉ ግዜ አንቺን እንደጥፋተኛ ተውክሻለሽ አዎ አንቺን በመውለዷ አዎ ህይወቷ እንደተበላሸ ተነግርሻለሽ የተሻለ ነገር ላይ ቀመጥ ነበር እኛ አንቺ ባትኖሪ ምንም ተለኝ ነበር እና አሁን ቤተሰቡ ላስደውልላችሁ ደሞ አያቴን ሄጁ የታማ ስላላየዋት ምንም ማየት አይፈልጉም ነኝ አይሽ ይሄ ነው አሁን ብዙ ጊዜ የብዙ ሰዎች ክፍተት የብዙ ሰዎች ግንኙነት ክፍተት የሚፈጠረው የብዙ ቤተሰቦች መለያየት የሚመጣው እንደዚህ ባለመነጋገር ባለማወቅ ባለመረዳት ነው ይያስባለሁ እንግዲህ አንቺ ቀድም እንደነገርሽኝ ኢቭን አያትሽ ጋር እንኳን ለመሄድ አቅም ገንዘብ አልነበረሽም ምክንያቱም የሰራሽበት አልተሰጠሽም እነሱ ደግሞ እዛ ጋር እንደምትሰሪ ገንዘብ እንደምታገኚ ነው የሚያቁት የነሱ ግምትና አንቺ ጋር ያለው ዑነታ ስላልተገናኘ ነው አንዱ ምሄ መለያየት መጣብ ይማስበው ሌላው ግን ለይ ለሚከታተሉ ይሄ ለሚያዩ እናቶችም እንደውም መልክት ማስተላለፍ ፈልጋለሁ አባቶችም እናቶችም ያ ተመሰሳይ ስለሆነ ማለት ነው ቀርበን ልጆቻችንን እንደዚህ በዚህ ደረጃ በእናንተ ምክንያት ነው እንደዚህ ሆኖ በእናንተ ምክንያት እናንተም በመወለዴ አንቺም በመወለዴ ነው እንደዚህ ሆኖ ምንል ወላጆች እሷ እግዚአብሔር ይመስገን አለች ብዙዎች ግን ራሳቸውን ለማጥፋት ብዙዎች ከሰው በታች እንደሆኑ ተፈላጊ እንዳልሆኑ እያሰቡ ነው የሚገኙት በዚህ ሰዓት በጣም ብዙ ልጆች እና እባካችሁ እንደዚህ አይነት ነገርን ከማለት እንቆጠብ ማለት ያለንበትን ልጆችን እኛንን በመርጫችን ወደዚህ ምድር ያመጣነው አይደል ልጆችን በመርጫችን ወደዚህ ምድር ካመጣን ያለው ችግር ይገባኛል ህይወት ከባድ ሆኖ ሊሆን ይችላል ነገሮች ተገጣጥመው ሊሆን ይችላል የሆኑ ነገሮች ከሆነ ነገር ጋር ተገጣጥመው ሊሆን ይችላል ለሁነታው ግን እንደዛ አይደለም አይደል እቺ ጻን ልጅ በዚህ እድሜዋ ይሄ ስቃይ መቼም አይገባትም እውነት ወንዶችስ እንደው ማለት እንደዚህ የምታደርጉ በጊዜያዊነት እንደዚህ በግድ በምን እንደዚህ የምትጠቀሙ ወንዶች ካላችሁ እኔ እስኪ ራሳችሁን ፈትሹት
ማለት ምን ያደረግን ነው ብላችሁ ራሳችሁን ጠይቁ። የነዚህ ልጆችን ባነገ የት ነው የሚያደርሰን? ማለት መታየት ነው። እኔ እንደዚህ አይነት ኢንተርቪው ማለት ስሜቱ ውስጧ ምን ያህል እንደተጎዳ ምን ያህል እንዳዘነ እንዴት ብዬ እንደምነግራችሁ አላውቅም። ማለት አስቡት ተረዱት እስቲ በአያት ልጅ በአያት ልጅ አድርገ የነበረች ልጅ መማሪያ ሰዓቷ ላይ እናልባት እቺ ልጅ ጎ ተምራ ቢሆን የሆነ ቦታ ደርሳ ቢሆን መቼም ለሀገራችን ለቤተሰቦቿም ከቤተሰቦቿም አልፋ ለሀገሯ የሆነ ነገር ማድረግ የምትችልበት እድሜ ላይ ነው የምትገኘው። በዚህ እድሜዋ የእናት ፍቅርን አጣ። ከዛ ደግሞ የኢቭን እንኳን የጀመረችው ሪሌሽንሺፕ እንኳን በዚህ ደረጃ ጎርቷት ሲያልፍ ማየት ያማልና አንዳንዴ ወዴት ይሄድን ነው ብለን ማየት ማሰቡ መልካም ነው ይያስባለሁ ረዳለሁ ያለውን ሁኔታ እሷ እዚህ ጋር ባለችን ደረጃ ላይሆንም ሊሆንም ይችላል አይደል ግን በቃ እንደው እንደዚህ ከሆነ የውነት ወዴት ይሄድን ነው ብለን ቆም ብለን ማየት መቻል አለብን። መተሳሰብ መደጋገፋችን የተሄደ ጓደኛ ተብዮችስ እንግዲህ አሁን እሷ እንደመገጣጠም ሆኖ እንግዲህ ሁለቱም ጓደኞቿ እንደተከታተላችሁ ታሪኩ ላይ አሳልፈው ነው የሰጧት። ይሁን ምን ያደረገ ነው ሲጓር ከጓደኞች ጋር ያለንን ግንኙነት እንስቲ ሁላችንም ምንድን ነው እናደርገው ለጓደኞቻችን በዚህ ደረጃ እነሱን የሚጎዳ ጓደኛነት ማለት ትርጉሙ በጣም ትልቅ እኮ ነው። ከቤተሰብ በላይ የሆኑ ጓደኞችን እናቃለን እኮ አሉን። ከቤተሰብ በላይ የምናማክራቸው ከቤተሰብ በላይ የሚደርሱልን ከቤተሰብ በላይ የምንደግፋቸው ከቤተሰብ በላይ የሚደግፉን ጓደኞች አሉ። ያን በሰማንበት ጆሮ ይሄን በመናቀበት ታሪክ ውስጥ እንደዚህ ደግሞ አሳልፎ የሚሰጥ ጓደኛ አለ ሲባል ያማልና የውነት ወዴት ይሄድን ነው ምን ያደረግን ነው ይሄን ቆም ብለን بنናስብ በጣም ደስ ይለኛል። ፍርዱ ለህሊና ፍርድ ነው እዚህ ጋር የሚያስፈልገን ህሊናችን በቃ እንቅልፍ ጥሩ እንቅልፍ እንዴት እንተኛለን? የውነት እቺ ልጅ አጥፍታ ሊሆን ይችላል አላውቅም። ባላት በነበራት ግንኙነት አስከፍታ ሰውን አሳዝና ሊሆን ይችላል አጥፍታ ሊሆን ይችላል whatever it is ግን እንደው ባለው ነገር መቼም አሁን በአራት ወር ነፍሰ ጡር ነኝ ያለች ነው። አንተስ የልጅ አባት ነህ የተባልከው እነታውን አንተ አጣቀም ከኛ የበለጠው እነታውን በርግጥ ልጅ ለእናት እነት ለአባት እምነት ነው ይባላል አይደል በተለምዶ ደሙ በጣም ቀላል ነው ዘመኑ የቴክኖሎጂ እኮ ነው። ልጁ ከተወለደም በኋላ ዲኤንኤ ማስመርመር እኮ ይቻላል። በዛ ደረጃ ለመተማመኑ ከመጣ ማለት ነው ይሄን መፍትሄ ያለ በዲኤንኤ የማልጅ እንደሆነ ማወቅ ይቻላል። እዚህ ጽንፍና እዚህ ጽንፍ ላይ ነው ያለው። ሌላ ቤት ልጆች አጥተው ልጅ ይፈልጋሉ ይለምናሉ ይጸልያሉ ልጅ በሰጠህን ይላሉ ፈጣሪ። ሌላ ቤት ደግሞ ልጅ ተወልዶ የኔ አይደለም አልፈልግም አሶጭው መዳኒት ዋጪ እንደዚህ ሁኚ ይላሉ። ዓለም እንደዚህ ናት አይ ነው ግን በጣም እንደ ቆም ብለን بنናስብ እነት ከፈጣሪ ስለምን እንጣላለን ለምን ፈጣሪን እናሳዝናለን? ይሄ በጣም መታሰብ አለበት በያስባለው። ለማንኛውም እንቀጥል እሺ። አሁን ላይ ነው ያለሽው? አሁን እነሱ ጋር ነው ተጠግቼ የምኖረው። ዛሬኛ ጋር ያመጣችሽ ልጅ ጋር? አዎ እሷን ያወቀኳት በጓደኛዬ ነው ብያለሁ። እንደው ጠየቅሻት ግን ጓደኛሽን እቺኛዋን ሲሆን ሁለተኛዋን እሱ ደውሎ እንደዚህ ትለው ነበር አይደል? እሷ ለጥቅሟን የተቀረበች ምናምን አለችው ሚል ነገር ሰማሽ አለችኝ ብሎሽ ሰው እሱን ነገር ጠየቅሻት? አው ከሱ ጋር ጧት ሲሄድ እሷ ጋር ነበር የሄድኩት። እና ምን አደረኩሽ? ያም ሲጀመር ሐሳብ የመጣ ነው ሁለታችንም ነን። እናም ስላት በቃ እኔ አንቺ እዛ ቤት ገብተሽ እንድመኖር ነው ያለብሽ። እኔም ስራ ልገባ ነው። ቤት ክራይ የምትከፍ የለሽም። ሲቀጥል ደግሞ ልጅሽን የት ሆነሽ ትወልጃለሽ? እሱ ጋር ሄደሽ ቢያንስ ባትወልጂ እንኳን ብር ተቀብለሽ ከሱ እንትን ማለት አለብሽ። ምን አለችኝ? ኖ ያልገባ ዳኒ እኮ ያለኝም ጽጌ በጣም መጥፎ ሰው ናት እና ባለቤቷ ይፈስታት እሷ መውለድ ሳላማትችል ነው
كبالة بيتو قايتة لأيوت منام دازي بلوش لمن نقر شو عالقوات كذا كان شو لك داني سي قد داما يتال شو لمن بدا امي اسازنين يال منام نالش جي كذا بكاش منام تواولن كسو قايتة لأيين ودسو هيد كون نايسو انام سلكس جينينا لاورات بيانس منام سلات نسو عينيشن ما يتاي فلقوم بس بدويلات يا باسات تسدوشالج نالجي كذا يونا كان طوات وطجي وهي وطاونينا نسو كاي هيدكو كذا سكاون يالو تامس كامل عم نسو كان انجدي بدأ موسبسب نو تاريكونا تلمن ناقر زابيت قبتش بيون لمسالي نزا لج نفلق عالن ولج الناس اج انعروش بيت ندو بسلام قبتش بيون دمو ليلا تاريكنا برمي فترون قدي ممكن ياتو مونتاو انشي كان مشار قزشان سلزي ندو امنوش كو نورون بيون دمو ليلا زيقا ليلا يامرو ليلا سلام ما تقاتنا برن قدي فترة البيه ما سوار اللم ممكن ياتو رقوز بتوني كذابو هلا كان سيكوتر ليلا بتبت فترنا برنو بيه ما سوارنا كذا ولا نقدر شو جن أنا يرجوز نيم ميلون نقدر أي كم تكستس أف كلت مورات يلو بينا قال على لانتا نينانتا عند لاي مون أنشلم كنو نتول نقدر من نمسلو بق سلكي لاي قلت تاني عند تدوي من عملي ملسو كذا أي كم مونس جن قادني يتنقرأ مسلين يا بومس أهون قادني ينهون من متيات تغنغي الله شو نسو كمتو ولا نسدو ولا ناك انتين دغوان اغنيتي تشي لج ونث لمناغر انتين باتا غي نورو من يهون نبر للناس يميغرمه نغر اني غاسا كمتاس بوالا مالت اندزي بتام انتن اندونا علاقم نا سلسا كساويت ماقات ياتشن نو بيت يرورالج لجين ياسادغش لجناتنا داويلات ديكو متات زكيني غانات بقى برچبي اندي تاسكبيتان شاسوچنا بقى لتيني اسوچ تراش بيتيني بميو نغير حلافينات الفدم اسوچات عليت بتم دنغتكم مالت سيتنا ابرن بزو كسوغا سالفنال كسو بالي سانا لاقات مسانا ماقونا دي سو بس سيت هنا بس سيت لا اندي لتكن تشلال مالت سام ብዙ የታቀዋለሁ ነው እዚጋ ባይማይወራ ሷም ስለራሷ ይሆነ ይወታላትና እንዴት ማለት ለሴት ልጅ ከባድ ነው ማለት ሁላችንም ምናልፍበት መንገድ አለ ግን ቢያንስ ሁለት ሆነ እንደዚህ ሆነ ለሷ ማለት አሁን ተስተምሯት ይገባል በነገራችን ላይ እንግዲህ አንቺ ያው የማግኔት ውድ ሊኖርሻል በያስባለሁ ጓደኛዋ የተባለችዋል ወይ ማንቺ ከሰራችዋልችና እነታውን አሁን አወቃችሁ እናንተ ሁላችሁ ማለት ስለዚህ ይሄንን ሁኔታ አሁን ለምሳሌ ይሄን ምትልሽን ነገር እሷ ፍታወራለች ወይ እንገባሽ አይደል አሁን አንዳንድ ሰዎች ብዙ ጊዜ ችግር የሚሆነው ይሄ አይደለ መተው ለምሳሌ ሆነ ሰው መተው ለኔ ስለሆነ ሰው አሌክስ እሱ እኮ እንደዚህ ነው እንደዚህ ነው ወይ እሷ እንደዚህ እንደዚህ ናት ይላሉ ያ ሰው ባለበት ግን አያወሩ አይደል ምክንያቱም ኡነት ስለማይኖራቸው አብዛኛውን ጊዜ ማለት ነው ስለዚህ ኡነት ካላት መታ ኡነት ካላትም ማለት ነው ለምሳሌ ጠብቄ ነበር በሚገርም አቤት እንደምትመጣ ጠብቄ ነበር ናይም በያታለው ግን ቤታን መጣችም ስልክ ይጣራል አታረሳም ትላንትም ደውይልና ነበር ምክንያቱም እኔ ታከብያች ታከብረኛለች እና ላነግራቸው ፈልጌ ነበር አሁን ያለችው ተስተል በሰውየት ላይ ምንናል መፍረድ ምክንያቱም ሊያስገድል የሚችል ነገር ነው ያ ሰው ያላቀም እንደውም በመልካም ላይ ለቀቃት እንጂ እንደም ሌላ ነገር ማረግ ምናልባት እኮ ነግራውም ሊሆን ይችላል እኔ እንዳልኩ ዝርዝሩን አላቀም ነበር አንተ ቢታርክዛለች እንደዛ ብላው ያንን አውቆ ከሆነ ከባድ ነገር ራሳ ለማድረሱ እንጃ ጥሩ ሰው ነው ይልኩ አይደለም እሱም ለጥቅሙ ነው እዚህ ገንዘብ ስላለው ሊገዛት ለራሱ ነው ግን ብዙ ጊዜ እንደዛ አይነት ሰዎች መሸነፍ አይፈልጉም እና እኔ በጣም ነው የደነገጥኩት አሁንም ከቻልኩ እንዳልከው ያቺኛውንም እንትም እኛም እናግዛለን እኔም አግዛቸዋለሁ ቻልኩት መጣን ግን ትልቁ ነገር ይሄ ምን ያስተምራል ምናልባት ተመልካቾቻችንም ምንም ነገር ከመወሰናችን በፊት ማጣራት
በቃ ስለሆነ ሰው ከተነገረን ያን ሰው ፊት ለፊት ቁጭ አድርገን ማገናኘት ነው። ምንም እንደዚህ በመደባበቅ ውስጥ በመሸፋፈን ውስጥ ብዙ ነገር እናጣለን። ባለማወቅ በጣም ብዙ ነገሮችን እናጣለንና እውነታው እንዲወጣ በተቻለን መጠን ቁጭ አድርጎ ማነጋገር ያን ሰው መረዳት አሁን ማለት እቺ ልጅ እንዳጋጣሚች እህትባት ኖር መገመት እንችላለን አንድ ሁላችንም ሊሆን እንደሚችል ሰው ተስፋ የቆረጠ ሰው ምን ሊያደርግ እንደሚችል መገመት እንችላለንና ስላልሆነ እግዚአብሔር ይመስገን። እሺ የአባቱ ነው ብለሽ የምትገምጪው ሰውስ አብራችሁ መኖር ጀምራችሁ የነበረው ሰው አሁን ምን አይነት ሁኔታ ላይ ነው ያለው? አትገናኙ ማለት ደውለሽ አጣቂም የት ነው የሚኖረው? ጣፎ ነው። ሄደሽ የማግኘቱ ሄዶ የመፈለጉ ነገር የለም? አላሰብሽም? እሱ አወራዋለሁ ምናምን ብለኝ ነበር አብሬታም ስለኖረኝ ነበር እና በቃ ከሷ ጋር መኖር አልፈልግም ብሏል። እሺ ከዛ በኋላ እሱ ጋር ማልደውልኩለትም እና ከሱ ጋር ስወጣ ቴክስት ጽፌለት ነበር እና ለሱ ይቅርታ ተበለኝ ምንም አምናል ከዛ ይቅርታ አልኩት ደውዬ መጨረሻ ቀን። ከዛ በኋላ ተደዋውለናል። ምን አይነት ቴክስት ጽፈሽለት ነው? እኔ አንተ እና እኔ ስንኖር ልጅ ትፈልግ ነበር ያንን ለማድረግ ብዬ ነበር እንትን ያልኩት እና እንደምትሰጠኝ መጥፎ ሰውም አይደለሁም ታውቃለህ እውነቱን ስልክ ቁጥሩም የተጻፈው የስልኬ እንደሆነ ታውቃለህ እና እግዚአብሔር ለኔ የሰጠው ላንተ ሚስጥክ ታምብየው ጽፈለት ነበርና ከዛሱ እንደዚህ ብላ ጽፋልኛለችና ይቅርታ ትበልኝ ብሎሻል ከዛ በኋላ ልታወሩት ይችላልላችሁ ይቅርታ በዩ ምናምን አለች። ከዛ ደውልኩለትና ይቅርታ ለዛ ብዬ ጻፍኩልህም እሱ ከዛ በላይ ጽፎልኛል ሰድቦኛል ግን እኔ አልመለስኩለት ስልክም አልነበረኝ። ከዛ በኋላ በቃ የራስሽን ህይወት ኑሪ። በነገራችን ላይ ልጅ ነው በሆድሽ ያለው አይኖ ከባድ ነው ቀላል አይደለም እንደምናወራው አይደለም ልጅን 9 ወር ተሸክሞ ከዛ ወልዱ ማሳደግ ፕሮሰስ ነው ሂደት ነው ያ ሂደት ፈታይ ሊሆን ይችላል ግን በፍጹም ተስፋ መቁረጥ የለብሽም ብዬ ነው የማስበው። ነገ የተሻለ ቀን ነገ ሁሌም የተሻለ ቀን ነውና እንዴ ምን ይስማሻል አሁን? እኔ በአሁን ሰዓት የሚሆን አንድም ሁለትም ቀን ምናምን ማድረው እነሱ ጋር ስለሆንኩ ነው ብዬ ነው የማስበው። ከዛ በኋላ ወጥቼ በቃ ራሴን ማጥፋት ነው ምንም ምርጫ የለኝም። በረኪና ደብቀ ገስታ ነበር ከትላንት ወዲያ እኔ ማታ ስገባ በረኪና ማለት የሰው ልጅ ቢያንስ በጣም ነው የተናደድኩባት። አንቺ እናድራስ ወጣድ ማለት ልክ ነሽ የደረሰብሽ ነገር ከባድ ሊሆን ይችላል አሁንም እንትን ያልሽለሽ ግን በቃ እኔ መኖር ሳልችል እንዴት ሌላ ህይወት አምጥቼ እኔ በስቃይ ኖርኩ እና ያን እኔ ኖርኩትን ህይወት ለምንድን ነው የምሰጠው ለሞልደው ልጅና ባይወለድ ይሻላል በቃ ልጅ እንግዲህ ይሄ ደግሞ እኔ መኖር አልችልም ስለዚህ አብሬ ነው መሞት የምፈልገው በቃ እንደሞተይም ቤት ያለች ሰውን አንተ ሙት ብለህ ልትል አትችልም ስለዚህ እኔ በእኔ አቅም ማለት የሆነ ነገር ብትሆን ልክ ነው እኔ ምልጠይቅ እችላለሁ ግን ከመጠይቅ በላይ ደግሞ ህሊና አለ። እስኪ እንደው ንገሪያቸው እውነታውን ማለት አልተረዱኝም ብለሽ ለምታስቢያቸው ለአያቶችን ጨምሮ ለእናትሽም እስኪ ንገሪያቸው እውነታው ይሄ ነው የሆነው ይሄ ነው እናንተ የምታስቡት ይሄ ነው የሚለውን ነገር እስኪ ንገሪያቸው። እኔ እናቴ ለአንድ ቀን ብትሰማኝ ራሱ ደስ ይለኛል። ቢያንስ ውስጤ ያለው እሱ ተረጋጊ።
አይዞሽ እሺ ንገሪ እኔ አያቴ ማየት ሳልፈልግ ቀርቼ እንዳልሆነ እናቴ ብቻ አይደለችም ቤተሰቦቼ በሙሉ ብር ቢኖረኝ የቻልኩትን ባሳክማት ደስ ይለኝ ነበር። በሰዓቱ እኮ እኔ ማሳከሚያ የታክሲ ብር አልነበረኝ እና እናቴ እኔ ከአንቺ የምፈልገው አንድ ቀን ብቻ እንድታወሪኝ ብቻ ነው የምፈልገው። ትረጅኝም ላትረጅኝም ትችያለሽ፣ ግን እውነቱን ብነግርሽ ደስ ይለኛል። በሰዓት የሚሰማኝ እንኳን የለም። አንቺ አለሽ ብዬ ለማውራት ራሱ ሰው ያስፈልገኛል። ብትሰሚኝ ደስ ይለኛል። ያለውን እውነትን ብነግርሽ እና ሁሉም ወላጅ ልጁን ቢያዳምጥ ደስ ይለኛል። ልጁ ጋር እውነት ሊኖርም ላይኖርም ይችላል፣ ግን ያልሆነ ህይወት ውስጥ የሚገባው እንደ እኔ ተሰሚ አቶ ሊሆን ይችላል። በእኔ የደረሰ በማንም እንዲደርስ አልፈልግም። ሳወራው ቀላል ሊሆን ይችላል፣ ግን ያለፍኩት በጣም አያቴ ብትኖር ቢያንስ ሄጄ እገባለሁ ብዬ አስብ ነበር። እሷም በህይወት የለችም። ስትነግረኝ ነፍሰ ጡር መሆኗን ደነገጥኩ። ለባለቤቴም ነገርኩት። ውጭ ልላት አልቻልኩ፣ ግን ለጊዜው ችግር ላበላት እችላለሁ፣ ነገር ላረግ እችላለሁ። ግን እች ልጅ ህፃን አይደለች። እርግጠኛ ነኝ ደስም አይላትም። ማለት አያዋለሁ ራሱ ስሜቷን። ማለት ሰራተኛ እንኳን እያለ ቤት ውስጥ ሰው ቁጭ ማለት በጣም ይከብዳታል። በቃ ስቅቅ ነው የምትለው፣ የሆነ የምታየው እንትን አለ እና ያንን ስሜት ሳይ እስከ መቼ ማለት መውለድ ሊኖር ይችላል ከዛ በኋላስ? እውነት ነው። እኔ ምናልባት ከልጇ ላላኖራት እችላለሁ፣ ግን ለጊዜዋ አሁንም ቢሆን እኔ ቤቴ ናት። ሂጂም አልላትም። አሁንም ግን እሷ ህይወቷ የሆነ መስመር መያዝ አለበት። እንዳልኩ መማር ትፈልጋለች። ለሰው ልጅ ህይወት መጨረሻ አይደለም። እንዳልኩ ነው። ምናልባት ይሄ ሚዲያ ነው ዛሬ ለእኔ ማውራት የማልፈልጋቸው ነገር ቢኖሩም እሷ ካለፈችበት በጣም በሚገርም ሁኔታ ብዙ ነገሮች አልፌያለሁ እና እሷን በቃ መግፋት አልቻልኩም። የሆነ እህት የለኝም፣ የእናት ምናምን ልጅ እህት የለኝም። አንድ ነኝ ለእናቴ እና እግዚአብሔር ነው የሰጠኝ እህቴ ናት። በቃ ወላጅ እናቷ ይህን የምትከታተይ ከሆነ የምታይ ከሆነ እንግዲህ እኛም እንደውልልሻለን። በተለይ ደግሞ አድራሻዎቿን መታወቂያ የት ነው ያልሽኝ? ቀዳዋለች የሚል ነገር እያለች ነበር። እና እንግዲህ እናት ጋርም እውነት ይኖረ መቼም የእናት አንጀት አይጨክንም ይባላል። እና ነይና ተነጋገሩ። እኔ እንዳላቋርጥ እዚህ ጋር እና እሷ ስለ እናት ስታወራ ቅድም ስሜታዊ ሆኜ ወጥቼ ነበር። እና እኔ አሁን እናቴ በህይወት የለችም። እሷ እንዳለች እኔ ማየት ጋር ነው ያደግኩት። እና
አንዳንዴ አብሮ አለማደግም ባህሪያ ለመታወቅ አለና እንዳለችው እኔ ሁሌ እናቴ ክፉ ነበር የምትመስለኝ ማለት በቃ እናቴ አትረዳኝም እናቴ እኔን አትወደኝም ይሄ ሁሉ ስሜት እኔ ጋር ነበር ተቀራርበን ስናማናቅ ይመስለኛል እና የመጨረሻ ሰዓት ነበር እድና አግኝቼ ከእናቴ ጋር ማውራት የቻልኩት የሚገርምህ እናቶች ልጆቻቸውን አይጠሉም ምናልባት በተሳሳተ መንገድ መረዳት ሊኖር ይችላል እኔም የምገምተው እንደዛ ነው ቢነጋገሩ ቢቀራረቡና ምናልባት አንዳንዴ እኛ በህይወታችን በሆነው ልክ አሁን እኔም እናት በህይወታ ላይ ሆነው እኔ ስትወልድ ልክ ሳንተመሳሳይ ነገር ነበርና ዩኒቨርስቲ ተማሪ ነበርች እኔ እናት እኔን ስትወልድና በቃ አንቺን በመወለዴ እንደዚህ ትል ነበር እና እኔ ደግሞ በቃ ፈልጌ አልመጣሁም በርግጥ እኔ በጣም ጥሩ አያቶች ናቸው ያሳደጉኝ ምንም ጎሎብኝ አይደለም ግን በቃ የሆነ ምትፈልጋለ እናት ስትባል የሆነ ስትመጣ እናት ጋር ልጆች ሌሎቹ አንተ ሳይድ ሲደረግ ስታይ ይከፋ ነበርና እል ነበር ግን የተረዳኋት መጨረሻ ነው የሆነ ለመናገር እሷን ለመረዳት ማግባት መውለድ ነበረብኝ የእውነት ማለት ነው እና እናቴን ይቅርታ ጠይቂያታለሁ እሷም ይቅርታ ጠይቃኛለች አልተግባባንም ነበረ እና የእሷም ህይወት እንደዚሁ ይመስለኛል የሚገርምሽ እኔ በጣም ብዙ እንደዚህ አይነት ከዚህ ጋር ተመሳሳይ የሆኑ ታሪኮችን አውቃለሁኝ እንደዚህ ወላጆቻቸው በጣም ብለው የሚያደርጓቸው የነበሩ ልጆች መጨረሻቸው በጣም ከባድ ሆኖ እኔ አባቴን ሁሉ አቅማውቅ ፈልጌ ነበረው በእውነት ነው የምልህ እናቴ የምትለኝ ነገር ለመጠየቅ ነበር በጣም ትልቅ ቦታ የነበረ ሰው ነው እሱም አርፏል የመጀመሪያ እንዳወቅኩት የጠየቅኩት ጥያቄ ለምን ያልኩት ማለት ለምን ማለት ሳትፈልግ መምጣት ከባድ ነው አንቺ ሳትፈልግ ነው የመጣሽው እንደዚህ ነው ምናምን ስትባል እኔ ስሜቱን አውቀዋል የእውነት ነው የምልህ ማለት ምንም ሌላ ፍቅር ቢሰጥህ አያት ቢኖር ሌላ የሚወድ ሰው እንኳን ቢኖር እናትን ትፈልጋለህ አባትን ትፈልግ ሌላው እናቴ ሲል ምናምን አንተ ይከፋልና ለምን ያልኩት ማለት ይሄን አለ እናቴ እንደዚህ በቃ ላይ እንድጠላ አንተ ምንድነው ያረከው ቢስጠቀው ሌላ ነበር ገብቷል ሁሉም የራሳቸው ምክንያት አላቸው ግን አንተ አይመለከት ማለት በቃ እኛ እኔ እንደናትም እንደልጅም አሁን እንደልጆቼ በምን መንገድ መጡ የኔ ኃላፊነት ነው ስለዚህ ልጆች ከእናት ከአባት ጋር ማደግ ቢችሉ ካለበለዚያ ግን እናቱን ለምናገር ቅርብ ናት ከአባትም ጋር ምንም በላይና ከእናት የቀረበ በምንም ቦታ የለም ለኔ ማለት ነው እና እሷም አላቅምና ስለእናቷ መጥፎን ብቻ ነው የሚታያት የሚዛው ያለችው ምናልባት ደግሞ እናቷ ጋር ሌላ ነገር ሊኖር ይችላል እንዳልኩ እኔም ብሆን በአቅሜ ለማግኘት ሞክሬ ያለሁ እናገኛታለን በተቻለን መጠን እናገኛታለን ጥሩ ምላሽ ትሰጠናለች ብዬ አስባለሁ በሌላ ታሪክ በሌላ ጊዜ እስከምንገናኝ በዚሁ ሰናበታችኋለሁ ለዮሐ ሚዲያ ዲስኮናችሁ ሰብስክራይብ አድርጉ የደውላን ምልክት ተጭናችሁ ቶሎ ቶሎ አዳዲስ ታሪክ እንዲደርሳችሁ ማድረግ ትችላላችሁ በካሜራው ሙሉ ያብሮን ነበር ያለምሰገድ ታደሰ ነኝ መልካም ጊዜ